Salam tena istellen ye EthioInfo Media takatatayoch indemnallachu ye gazeteña Temesgen Desalegne Fitih mas'et bezare itmwa berese anqas yasqemmetawun ibekelakeya ke gazeteñoch lay ejun yansa yemilon ts'uf no izenallachu yeqerabnu bebalefo samint ye fitih hitmet lay መከላከያ ሰራዊቱ የመበተን አደጋ ላይ መሆኑን ተንተርሰው ፍትሆች ያወጡትን ዜና በመከላከያ ሰራዊት ተቀባይነት ባለማግኘቱና መከላከያ ሰራዊትም ለመክሰስ ዝግጅት ያደረገ መሆኑን ተንተርሶ ይመስላል ይመልስ የተሰጠው መከላከያ ከጋዜጠኞች ላይ እጁን ያንሳ ባሳለፍነው ሰኞ የመከላከያ ሰራዊት የኢንዶክትሪኔሽን ክፍል ኃላፊ ሜጀር ጀነራል መሐመድ ተሰማ ጋዜጠኞችንና የሚዲያ አካላትን ለመክሰስ የሚያስችል መረጃ እንዳሰባሰቡ ያሳወቁበት መግለጫ ሰጥተው ነበር። በቴሌቪዥን በተላለፈው በዚህ መግለጫ ላይ በሰራዊቱና በህዝብ መካከለ አለመተማመን እንዲፈጠር አድርጓል ያሏቸውን የሚዲያ በዝርዝር ባይጠቅሱም በደፈናው ግን ተቋማቸው ለክስ መዘጋጀቱን አጽንኦት ሰጥተዋል። የጀነራሉ አስደንጋጭ መልእክት ህግን መተማመኛ ካደረገና ኃላፊነት ከመሰማው የጦር መኮንን የሚጠበቅ አልነበረም። የፈተመጽኤት ማኔጂንግ ኤዲተር ጋዜጠኛ ተመስገን ደሳለኝ በስም በመጥቀስ ባልተገባ ቃላት ሲዘልፉ ተሰምቷል። በጽሁፎቹ የተበሳጩ የሰራዊቱ አባላት በሚወስዱት ማንኛውም ምርምጃ ተቋማቸው ኃላፊነት እንደማይወስድም ገልጸዋል። የሰራዊቱን አባላት ሞራል በሚነካ መልኩ የግለሰብ ስም እየጠቀሱ የሚደረጉ የስም ማጥፋት ዘመቻዎች ላይ የሰራዊቱ አባላት በስም ማጥፊዎች ላይ በስሜታዊነት ለሚወስዱት አጸፋዊ ምላሽ ተቋሙ ኃላፊነት እንደማይወስድም ጀነራል መኮንኑ ጠቁመዋል። የህዝቡን ህይወት ለመታደግ እየሞተ ያለውን ሰራዊት ንብረትን ለመታደግ ከቤተሰቡ ከወላጆቹ ተነጥሎ በየበረሃ እየተንከራተተ ያለውን ሰራዊት ፐርሰናሊ በሚያደርጉት የመብት መጋፋት ላይ ያድርጊት በተፈጸመበት የሰራዊት አባል ለሚወሰድባቸው እርምጃ ሰራዊቱ ኃላፊነት አይወስድም። መግለጫቸውን ባስተላለፉ ብዙዎች በገናኛ ብዙሃን ይህ ንግግራቸው ተቆርጦ የቀረ ቢሆንም ዋልታ ቴሌቪዥን ግን ሙሉውን አስተላልፎታል። ይህ ወንጀልን አበረታች ንግግር የህግ የበላይነትን ማረጋገጥ ቀዳሚ ተልእኮ ከሆነ መስሪያ ቤት ኃላፊ ላይመለስ ወጥቷል። የህግ የበላይነት ማለት በጠመንጃ መግዛት ማለት አይደለም። ይህን ማረጋገጥ ሲባልም በጉልበት መርገጥ ሊሆን አይችልም። መግደል መሸነፍ ነው የሚል መርህ የመንግስታቸው ማጠንጠኛ የሆነ የሥርዓት መሪ ባሉበት ሀገር የህግ ዳኝነት የመጀመሪያ ተግባሩ እንደሆነ በተናገረ ገዢ ፓርቲ ፊት የታጠቀ ወታደር ሲቪል ጋዜጠኛ ላይ ቢተኩስ ግድ የለኝም ባይ ኃላፊ መኖሩ አስደንጋጭ ነው። ህግስ ባይኖር ይህ የሰው ልጅን የህይወት ዘይቤ የሚመጥን ነው? ይህን ጉዳይ ጠቅላይ ሚኒስትር አብይ አያውቁትም ለማለት ይከብዳል። የታሰሩ ጋዜጠኞችን ፈተው ዋና ሸባሪ መንግስታቸው እንደነበር በተወካዮች ምክር ቤት ፊት መናገራቸው የሚታወስ ነው። የሰራዊቱ ኢንዶክትሪኔሽን ኃላፊ ግን በተቋማቸው አባላት ለሚወሰድ እርምጃ ተቋማቸው እንደማያገባው በመግለጽ ሽብርን ሲያበረታቱ በአደባባይ ተሰምተዋል። ጠቅላይ ሚኒስትር በዚህ ጉዳይ እስካሁን ያሉት ነገር እንዳለ ባይገለጽም በዝምታ ካለፉ ግን ለተናጋሪውም ይሁንታውን እንደሰጡ መቆጠሩ አይቀሬ ነው። ይህ የባለስልጣኑ ንግግር በሌላ ሀገር ቢሆን ከስልጣን አስነስቶ በወንጀል የሚያስጠይቅ ከባድ ጥፋት ነበር። እንዳለመታደል አገሩ ኢትዮጵያ ሆነ እንጂ ከዚህ ቀደም የነበረው ልምድ የሚነግረንም ምስክር ነው። በኢትዮጵያ ስልጣኑን ተጠቅሞ እንዳሻው የሚሆን ኃላፊ ቢያጠፋ ግፊት ከበዛ የኃላፊ ቦታውን እንዲቀይር ይደረጋል። የስልጣኑ ስያሜ ይለወጥ እንጂ ወንበሩን ሆነ ጥቅሙም ያው ነው። አሊያ ደግሞ በዚያ ስልጣን እንዲቀጥል ይደረጋል። ይህ በሌላ አማርኛ የሚያዘው ሰራዊት ለሚያደርሰው አደጋ ተጠያቂ አይደለሁም ከሚል ፍርሃት የሚመጣ ተግባር ነው። ሶስተኛው እርምጃ ሰውየው የስልጣን ሹመት ተደርጎለት የሚቀጥልበት አሰራር ነው። ከላይ የተቀስናቸው ሜጀር ጀነራል ከነዚህ ሁነቶች ውጪ በሆነ መንገድ እርምጃ ይወሰድባቸዋል ብለን ተስፋ እናደርጋለን። ጠቅላይ ሚኒስትሩም ሆነ የመከላከያ ሰራዊት ኃላፊዎች ጉዳዩን እንደዋዛ ያልፉታል ተብሎ አይታሰብም። የኢትዮጵያ መከላከያ ሰራዊት ተልእኮዎቹ ከሆኑ መካከል ጠብቀን እናስጠብቃለን ሲሉ የማሉለት ህገ መንግስት አንቀጽ 29 ንዑስ አንቀጽ 2ን እዚህ ጋር ማንሳት አስፈልጊ ነው። አንቀጹ ማንኛውም ዜጋ ሐሳቡን ያለገደብ በነጻነት የመግለጽ መብት እንዳለው ደንግጓል። ይህ ድንጋጌ መረጃን የማግኘት የመቀበልና በማንኛውም መንገድ በቃል በጽሁፍ በህትመት ማሰራጨትን የሚፈቅድ መብትን ጠቅልሎ ይዟል። በ1948 ዓመተ ምህረት የተባበሩ መንግስታት ድርጅት ጠቅላላ ጉባኤ ላይ አባል አገራት ተፈራርመው ያጸደቁት ዓለም አቀፍ የሰብአዊ መብት ድንጋጌ አንቀጽ 19 ላይ ይሄው መብት ቃል በቃል ተቀምጧል። ይህን አዋጅ እንደራሳቸው ሀገር ህግ ቆጥረው
በመስማማት ከፈረሙ ሀገራት መካከል ኢትዮጵያ አንዷ ናት። ይህ ዴሞክራሲያዊ መብት በህግ የተሰጠ እንጂ በማስፈቀድ የምንተገብረው አይደለም። ኢትዮጵያ በአለም የፕሬስ ነጻነትን ካሻሻሉ ጥቂት ሀገራት መካከል ተጠቅሳ ከተወሰደች ገና ሁለተኛ ወርዋ ነው። የዓለም የፕሬስ ቀንን ለማክበር በአዲስ አበባ የተሰባሰቡት ዓለም አቀፍ ተቋማትና ጋዜጠኞችም ጠቅላይ ሚኒስትር አብይ አህመድን አወድሰው ነበር። ከሰሞኑ የሚታየው ጋዜጠኞችን የማሰርና የማሸማቀቅ ዜና ግን እነኚሁ ተቋማት እንዲሰጉ አድርጓቸዋል። ህግን ተከትለውና ሞያቸውን አክብረው የሚሰሩ ጋዜጠኞች ላይ የሽብር ክስ ተመስርቷል። ጋዜጠኛ በሪሁን አደነና ጋዜጠኛ ኤልያስ ገብሩ ከሰለባዎቹ መካከል ይጠቀሳሉ። የመከላከያ ኃላፊ በበኩላቸው የህግ ከለላውን በመተላለፍ ለእርምጃ ፈቃድ መስጠታቸው ተቋማቱን አስደንግጧል። እንደ አምነስቲ ኢንተርናሽናል ያሉ የሰብአዊ መብት ተሟጋች ድርጅቶች ሁኔታው እንዳስፈራቸው እየገለጹ ይገኛሉ። የትኛውም አካል ስሜ ጠፋ ካለ ፍርድ ቤት በመሄድ ጉዳዩን ማመልከት ይችላል። በርግጥ ይህንን ለማድረግ በቂና አሳማኝ መረጃ ያስፈልጋል። ጄነራሉም ስማቸው ጠፋ ያሏቸው የተቋማቸው አባላት እርምጃ እንዲወስዱ በአደባባይ ከመገፋፋት ህጋዊና ህጋዊን መንገድ መከተል እንዳለባቸው ሊናገሩ በተገባ ነበር። ይህ የዴሞክራሲ የመጀመሪያ እንቅፋት ነው። ወይዘሮ ሙፈሪያ ካሚል ጸረ ዴሞክራሲያዊ ባህልን ያዳበሩ የመንግስት ተቋማት ለሪፎርሙ ፈተና መሆናቸው መናገራቸው እንዲመሰሉን ተግባር በአብዛኞቹ መንግስታዊ መስሪያ ቤቶች በመታዘባቸው ሳይሆን አይቀርም። መንግስት የሚያስተዳድረውን ተቋማት ይፈትሽ። ችግሮቹ ያሉት እዚያው ውስጥ እንጂ ተቃዋሚዎች ወይም ጋዜጠኞች አሊያም ህዝብ ጋር አይደለም። ከሰሞኑ ጋዜጠኞች ላይ የተደቀነው ፈተና መጪውን ጊዜ በስጋት እንድንመለከት ያደርገናል። ትችትና ሂስ የሰነዘሩ ሙያተኞችን እንደ ጠላት ማየት መጀመሩ ከዚህ በፊት መንግስትን ስናሳስብ የነበረውን መልሰን እንድናይ አድርጎናል። ጋዜጠኛነት ወንጀል አይደለም። ስልጣናቸውን በመጠቀም ጋዜጠኞችን ለማሸማቀቅ የሚሞክሩ የመንግስት ኃላፊዎችን ተጠያቂ የሚያደርግ ስርዓት እንዲሰፍን የሚደረገው ትግል ዛሬም ይቀጥላል። የህግ የበላይነት እስኪከበር፣ በህግ የሚዳኝ ስልጣን እስኪመጣ ድረስ ጥያቄው እንደማይቆም እናረጋግጣለን። EthioInfo Media የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, Comment, Share በማድረግ ቤተሰብ ሁኑ። እናመሰግናለን።